እሺ ስሜ መስፍን አሰፋ ባላለሁ ጆሌ ከመስቃን ወረዳ የጆሌ አንደኛ ቀበሌ ግብርና ባለሙያ ነኝ። እንግዲህ በዩሪያ አርሶ አደሮቻችን በዩሪያ በበቆሎ አደራረግ ላይ ያለው አንዳንድ ክፍተቶችና ችግሮች ስላሉ ይህንን የዩሪያ አደራረጋችን ሳይንሱን በተከተለ እናንተም ተከታትላችሁ እንድታደርጉ ሞዴል አርሶ አደር ከሆነው ከአቶ ግዛቸው ያለው ጋራ ከሱ ጋራ የምንሰራው ስራ እናንተም ትከታተሉን ዘንድ እጋብዛችኋለሁ። አመሰግናለሁ። ሰላም አረፋድክ፣ እንዴት ነህ? ቤተሰብ ሁሉ ሰላም? እንዴት ነው? ማሳ ላይ ያገኘው ዛሬ ምን እየሰራህ ነው? አው የዩሪያ የሚጣልበትን ጊዜ ስለደረሰ ዩሪያ ለመጣል ዝግጁ ላይ ሆኜ ማሳ ላይ ተገኝቻለሁ። አረሙን አንስቼ ዩሪያ ለመስጠት ለመጣል እየሞከርኩ ነው። በእናንተ ባስተማራችሁ መሰረት ዩሪያ የሚሰጠው ጊዜ ገደቡ ደግሞ ከ30 እስከ 40ኛው ቀን ነው። እሱ መሰረት ዩሪያውን እየሰጠሁት ነው። አንተ የመጣኸው? እሺ። አቶ ግዛቸው፣ እንግዲህ እንደ ጆሌ አንድ ሞዴል አርሶ አደር ነህ አንተ። በጣም ደስ የሚል ነው፣ ሰብልህም ደስ ይላል። ብዙ አርሶ አደሮች ካንተ ተምረው ሞዴል እንዲሆኑ በጣም እናምናለን። እንደ መስቃን ወረዳ ግን አብዛኛው ጊዜ በበቆሎ ዩሪያ አደራረግ ላይ በጣም ከፍተኛ የሆነ ክፍተት አለ። ዩሪያ አደራረግ ላይ አብዛኛው ጊዜ ቀኑን ያለመጠበቅ ከ35 እስከ 40ኛው ቀን ያለውን ጠብቆ ያለመጣል የሚታዩ ችግሮች አሉ። ሌላው ደግሞ በዘር ወቅት መልሶ ከኤንፒኤስ ማዳበሪያ ጋር ዩሪያ ቀላቅሎ የመጣል አዝማሚያዎች አሉ። ይህንን ደግሞ ከአንተ ብዙ አርሶ አደሮች ልምድ ልውውጥ ወስደው ከዚህ ችግር እንዲላቀቁ ስለምንፈልግ እና ይህንን አርሶ አደሩ እንዲሻገረው አንተን ዛሬ አግኝቼ እዚሁ ዩሪያን ስታደርግ በማግኘቴ በጣም ደስተኛ ነኝ። ምክንያቱም ሌሎቹ ካንተ ስለሚማሩ። እሺ፣ መልካም። አቶ ግዛቸው፣ የማዳበራ አጠቃቀምህ ምንድን ነው የሚመስለው? አንተ እንዴት ነው ከሌሎች አርሶ አደር ለየት ባለ መልኩ የምትጠቀመው? እሱን ነገር ብታስረዳኝ። መስፍኔ፣ ከዚህ በፊትም እንዳስተማርከን እንደ ግብርና ባለሙያ ሆነ ባስረዳን ባስተማርከን መሰረት እንደ በቆሎ ዘር ስንጠቀመው ኤንፒኤስ የምንጠቀመው ለአንድ ሄክታር አንድ ኩንታል እንጠቀማለን። አንድ ኩንታል ተኩል ደግሞ ዩሪያ ጊዜው ሲደርስ ከ35 ከ40ኛው ቀን ጠብቀን ያን ጊዜ ሲደርስ አንድ ኩንታል ተኩል ዩሪያ እንጠቀመዋለን። አቶ ግዛቸው፣ በጣም መልካም ነው። አሁን ያስረዳሃኝ ነገር ያው ጥሩ ነው። ነገር ግን እንደ ወረዳችን እያጋጠመን ያለው ችግር ምንድን ነው? ኤንፒኤስ ለአንድ ሄክታር አንድ ኩንታል ነው የምንጠቀመው። ነገር ግን ከአጠቃቀም አንጻር አንተ እንደተጠቀምከው ሳይሆን ከኤንፒኤስ ጋራ ዩሪያ ቀላቅለው የሚዘሩ አሉ። በእለቱ ዩሪያ አይቀላቀልም። ሌላው ዩሪያ የምንሰጠው ለአንድ ሄክታር መሬት አንድ ኩንታል ተኩል ነው ወይም 1.5 ኩንታል ነው። ይህንንም ልንሰጥ የምንችለው ደግሞ ከ35 እስከ 40ኛው ቀን ያለው ነው። የብዙ አርሶ አደር ችግር ደግሞ ያልተሻገረው ምንድን ነው? ጉልበት ሲይዝ ወይም ደግሞ ቅጠሉ 8 ሲሆን የሚል ነገር አለ። ነገር ግን ጠብቀን መጣል ያለብን ከ35 እስከ 40ኛው ቀን መሆን ብቻ ነው ያለበት። ስለዚህ ከ35 እስከ 40ኛው ቀን ያለውን የምንጥልበት ምክንያት እሱ አንድ ላም ኮርማ ስታነሳ ዘር እንደምትፈልግ በዛ ሰዓት ካልተሰጣት እንደምትመክን ወይም ዘር እንደማሰጥ ሁሉ በቆሎም ስንት ሊያዝ ብሎ የሚቃጣበት ጊዜ ስለሆነ በዛ ቀን ማሳለፍ እንደሌለብን በዚህ ልክ መሆን አለበት ማለት ነው። እሺ፣ መልካም። አቶ ግዛቸው፣ እንግዲህ ያው አሁን እዚህ ደረጃ ላይ ደርሰናል። ኤንፒኤስ በመጀመሪያ በቆሎ ሲጣል ኤንፒኤስ እና ዩሪያ ቀላቅለህ ባለመዝራትህ ያገኘኸው ጠቀሜታ ምንድን ነው? ሁለተኛው ደግሞ ከ35 እስከ 40ኛው ቀን ያለውን ጠብቀህ ዩሪያ በመስጠትህ ምንድን ነው የተጠቀምከው ነገር? እሱን ብታብራራልኝ። ያው መስፍኔ፣ ባስተማርከን መሰረት የዩሪያ አጠቃቀም ዩሪያውን ስንጠቀመው ከ35 እስከ 40ኛው ቀን ለአንድ ሄክታር 1.5 እንጠቀማለን። ያ ስንጠቀመው ደግሞ በቆሎውን አገዳውን ይወፍራል፣ ጎንና ጎን ላይ ደግሞ ይወልዳል። ያ ምርቱን ይጨምራል። ያንን ካልተጠቀምን ደግሞ አገዳው ራሱ ወደ ቢጫ ከለሩ ይቀይራል። ከተጠቀምነው ግን ወደ አረንጓዴነት ይቀይራል። ያው በዚህን መልኩ እየተጠቀምን ያለ ነው።
በዚህ ምክንያት ደግሞ ምርትና ምርታማነታችን እየጨመረ ነው ያለው። በዚህም ቀጥላለን። እሺ እንግዲህ አቶ ግዛቸው ጥሩ ነገር ነው ያስረዳህን። ካንተ ያገኘሁት ነገር በጣም ደስ የሚል ነው። ሌሎችም አርሶ አደሮች የሚማሩበት ነው። ስለዚህ ለአንድ ሄክታር በቆሎ ስንዘራ አንድ ኩንታል ኤንፒኤስ እንጠቀማለን። አንድ ኩንታል ተኩል ዩሪያ እንጠቀማለን። ስንጠቀም ግን አንድ ኩንታል ተኩል ዩሪያ የምንጠቀመው ከ35 እስከ 40ኛው ቀን ባለው ብቻ እንሰጠዋለን። ዩሪያና ኤንፒኤስ በመጀመሪያው ቀን አንቀላቀልም። ምክንያቱም የዩሪያ ጠቀሜታ ምንድን ነው? ሰብሉ ከበቀለ በኋላ ናይትሮጂን ፊክሲንግ የሚባል ወይም የፕሮቲን ይዘት ስላለው ሰብሉ የበቀለውን ሰብል የመመገብ በገንቢነት መግቦ ምርትና ምርታማነትን ማሳደግ ነው። በዛ ቀን ስለዚህ ቀላቅለን አንዘራም፣ ጠቀሜታ ስለሌለው ማለት ነው። ሁለተኛው ዩሪያ የምንሰጥበትን ቀን በጣም ወሳኙ ቀን ከ35 እስከ 40ኛው ቀን ነው። በዚሁ በቆሎ ምርትና ምርታማነቱን ስንት ሊያዝ ብሎ የሚቃጣበት ጊዜ ስለሆነ በዛ ሰዓት አስበን ከሰጠ ነው ከ40ኛው ከ35 እስከ 40ኛው ቀን ካላሳለፍን ምርጥ የሆነ ምርት እናገኛለን፣ ምርትና ምርታማነታችን እናሳድጋለን። ስለዚህ ሌሎችም አርሶ አደሮቻችን ይህንን ተሻግረው ጉልበት ሲይዝ ወይም ደግሞ 8 ቅጠል ሲሆን ሳይሆን መሆን ያለበት ሳይንስ በሚለውና በምክረ ሀሳቡ መሰረት ከበቆሎ ከተዘራ ከ35 እስከ 40ኛው ወይ 1 ወር ከ5 ቀን ወይም 1 ወር ከ10 ቀን እስከሚሞላው በዚህ ቀን ጨርሰው ዩሪያ መስጠት መቻል አለባቸው። በዚህ መልኩ የሚሰጡ ከሆነ ምርትና ምርታማነታቸው በተገቢ ሁኔታ ያረጋግጣሉ ማለት ነው። ሌሎችንም በዚህ መልኩ እንዲረዱንና በዚህ መልኩ የዩሪያ አጣጣላቸው በተገቢውና በሰዓቱ በወቅቱ መጣል አለባቸው። ሌላኛው ዩሪያ የሚጣልበት ሰዓት አንድ ወይ ጠዋት መሆን አለበት። እርጥበት ባለበት ሰዓት ነው ዩሪያ የሚጣለው። በፀሐይ ሰዓት ቢጣል ዩሪያ ይተናል፣ ምንም ለሰብሉ ጠቀሜታ አይሰጥም። ስለዚህ ፀሐይ ባለበት ሰዓት ዩሪያ አይጣልም፣ የተከለከለ ነው። አንድ ዝናብ ደግሞ በጣም ከዘነበ በጣም ውሃም ወይም ጭቃ በያዘ ሰዓት ዩሪያ አንጥልም። ምክንያቱም ሰርጎ ለሰብሉ አገልግሎት ሳይሰጥ ወደ ውስጥ ስለሚሰርግ ያለ ጥቅም ይውላል ማለት ነው። ስለዚህ መጠነኛ የሆነ እርጥበት ባለበትና መጠነኛ የሆነ ዝናብ ባለበት ወቅት ዩሪያ ብንሰጠው በቆሏችን በጣም ያማረ አረንጓዴነቱን እየጨመረ ይመጣል ማለት ነው። ሌላው እዚህ ጋር በጣም ትኩረት መስጠት ያለባችሁ በመጀመሪያው ቀን በቆሎ ሲጣል አብረን ዩሪያ አንጥልም ከኤንፒኤስ ማዳበሪያ ጋራ። የኤንፒኤሱ አንድ ኩንታል ብቻ ተጠቅመን ለአንድ ሄክታር እንዘራለን። ምክንያቱም የዩሪያ አገልግሎቱ በዛ ቀን ሰብል ማብቀል ሳይሆን ሰብል ከበቀለ በኋላ ስለሚሆን አገልግሎት የሚሰጠው ምንም አይነት ከብክነት ውጭ የምናተርፈው ትርፍ ስለሌለ ዩሪያ መስጠት የለብንም። ምክንያቱም እዛ ውስጥ ናይትሮጂን አለ። ኤንፒኤስ ማለት ኤን ማለት ናይትሮጂን ነው፣ ፒ ማለት ፖታሽየም ነው፣ ኤስ ማለት ደግሞ ሰልፈር ነው። እነዚህን ንጥረ ነገሮች ወይም ከመሬት የሚወጡ ማዕድናቶች በዛው በኤንፒኤስ ማዳበሪያ ላይ ማግኘት ስለሚችል ሰብሉ በተገቢው ሁኔታ መብቀል ይችላል። ከበቀለ በኋላ ግን በተባለው በተቀመጠው ቀን ከ35 እስከ 40ኛው ቀን ዩሪያ በአግባቡ መስጠት አለብን። ከዚህ ውጭ ያለው ብክነት ነው። እሺ አቶ ግዛቸው እንግዲህ እስካሁን ድረስ ያለው በጥሩ ሁኔታ ያው አስረድተኛል ያለው ነገር። አሁን በተግባር ደግሞ አሳየኝ የዩሪያውን አጣጣል። እሺ ና መስኪን አሳያለ። እሺ መስፍን፣ ያው በጠየቀኝ መሰረት ርቀቱ ደግሞ ያው የዚህ በቆሎ ርቀት 10 ሴንቲ ነው። 10 ሴንቲሜትር ርቀት አለው። የዩሪያ የምንጠቀመው ስንትል ደግሞ ማዕከል ላይ በ5 ሴንቲ ልዩነት ነው። እንደዚህ በእጃችን እንደዚህ ወፍረንለት ማዕከል ላይ እንዲህ መጠኑ እስከ 4 ሴንቲ ባለው እንደዚህ አውጥተን እንደዚህ እንጠቀመዋለን። ከዛ እንዲህ እየጨመረን ቶሎ ብለን እንዲህ እናለብሰዋለን። ወደዚህም እንደዛው እያለን እየቀጠልን እንደዚህ እንሄዳለን፣ እየጣልን እንሄዳለን። በዚህ መልኩ እንደዚህ እየከፈተን እየከፈተን ያው እንደዚህ እየጣልን እንደዚህ እያለበስን እንዲህ እያለን
አንተም እንደገለጽከው እንግዲህ በዚህ በሁለት በቆሎ መካከል ያንደኛ እርጥበትን ማየት አለብን። እርጥበት የምንጥለው ቢያንስ ከ12 ሰዓት እስከ 4 ሰዓት ያለው በጧቱ ክፍለ ጊዜ እርጥበት ይኖራል። ስለዚህ በዛ ሰዓት እንጥላለን። ሲቀጥል ደግሞ ምንም ፀሐይ በሆነበት ሰዓት ምንም አይነት ማዳበሪያ አንጥልም፣ በተለይ ዩሪያ ማለት ነው። ከ10 ሰዓት በኋላ ደግሞ ማምሻ አካባቢ እስከ 12 ሰዓት ድረስ ባለው እንጥላለን። ስንጥል ግን የምናደርገው ምንድን ነው? በ10 ሴንቲሜትር መካከል ወይም በ5 ሴንቲሜትር ልዩነት ከማዳበሪያው ከጣልን በኋላ በፍጥነት አፈር እናለብሳለን። ምክንያቱም የመትነን ባህሪ ስላለው ናይትሮጂን የሚባለው ንጥረ ነገር እሱ ተኖ እንዳይወጣብን ቶሎ ብለን ልክ እንደጣልን እየዘራን ማልበስ እየዘራን ማልበስ በአየር ላይ ምንም አይነት ደቂቃ መባከን የለበትም ማለት ነው። እሺ፣ አቶ ግዛቸው ስለነበረን ጊዜ በጣም አመሰግናለሁ። ደስ በሚል ሁኔታ ከአንተ ጋር ተለዋውጠናል። ስለዚህ በሚቀጥለው እርጥበቱን ሳያልቅብህ ቶሎ ቶሎ ዩሪያውን እንድትጥል ያው ምክሬን እየሰጠሁ አሁን ወደ ሌሎች ምደግፋቸው አርሶ አደሮች ስላሉ ወደ እነሱ ሊሄድ ነው። ሰላም። እሺ፣ እሺ፣ አመሰግናለሁ። የመጣ ጠይቀኝ። እሺ፣ እሺ፣ በርታ፣ በርታ። አመሰግናለሁ። አርሶአደሮቻችን ከአቶ ግዛቸው ያለው ማሳ ላይ የነበረውን ቆይታ በተገቢው እንደተከታተላችሁን ተስፋ እናደርጋለን። ከዚህ በመቀጠል በቆሎ በበቆሎ ዘር ወቅት አንድ ኩንታል ኤንፒኤስ እና በዩሪያ ሰዓት አንድ ኩንታል ተኩል ዩሪያ መጠቀም አለባችሁ። ሁለተኛ፣ በዘር ወቅት ዩሪያንና ኤንፒኤስ ቀላቅሎ መዝራት የለባችሁም። ሶስተኛ፣ ማሳው ከአረምና ቁጥቋጦ በደንብ ከተደረገለት በኋላ ከ35 እስከ 40ኛው ቀን ባለው 1.5 ኩንታሉን ዩሪያ መጠቀም አለባችሁ። እሺ፣ አራተኛው እርጥበትን በመጠቀም ምንም አይነት የፀሐይ ብርሃን ሊያገኘው ስለማይገባ ከ12 ሰዓት እስከ 4 ሰዓት ባለው እና ከ10 ሰዓት እስከ 12 ሰዓት ባለው እርጥበትን በመጠቀም ፀሐይ ምንም መኖር ስለሌለበት በዚህ ሰዓት ዩሪያ እንድትዘሩ። እንግዲህ አርሶ አደሮቻችን እስከዚህ ሰዓት ለነበረን ቆይታ በጣም እያመሰገንኩኝ ይህንን በጓሯችሁ ተግባራዊ እንድታደርጉና እናንተም በአግባቡ እንድትጠቀሙ እየመከርኩኝ የዛሬው ውሏችን በዚሁ አበቃለሁ። በጣም አመሰግናለሁ።